አይ ከርሳ አንድ መዲና ትኖራለች። ምን ወደጨ ተሰባብሪ ወደ አብሽር የተወሰነ ብር ነው ላንቺ አዘጋጅልሻለሁ። ይሄ ደግሞ ያንቺ ነው። እቺ ለወንድምሽ ስጫት። እሺ እድሜና ሀያት አለ እስቲ አንተ ለመዘየር አገር ለአገር በቂ ያለህ ያደርገ السلام عليكم ورحمه الله وبركاته ودنا يتكبراچو የሙቪ ሚዲያ ታዳሚያን ደምሰነበታችሁ የዛሬው አንግዳችን መዲና አምስት ልጆቿን ልብስ ያጠበችና ሌሎችንም ከባባድ ስራዎችን በመስራት ያሳደገች የነበረች ቢሆንም አሁን ግን እንደከዚህ በፊቱ እየሰራች ለማሳደግ ወገቧ ላይ ባጋጠማት ምክንያት አደጋች የሆነባት መጥቷል። በመሆኑም እኛም የቻልነው ለማገዝ ልንዘይራት መጥተናል። ቢስሚላህ ሰው ለሰው ነውና አዲስ ደስታ السلام عليكم هاي كرسا عندي مدينة تنورالج عندي تريلي هاي كرسا السلام عليكم السلام مدينة نش عندي لنا قشل الله يا السلام عليكم انديت نش سلام نش الحمد لله اني انقدي ازي اكاببي عندان سو طيقي تنش شجر لبش نغرو انا ابشري اسكي مندنو اون فعلن بتام مالك በሰዓቱ ትንሽ እጃችን ላይ ነበር ያው ያለው ነገር ሁሉ ነገር አልቆ በጋደም ነው። አሁን ምንም ልጆች አምስት ልጆች ነው ያሰጥ ትንንሽ አይነት ያክልት ህጻኖች ነው ያሰጥ። አምስት ልጆች አለሽ? አምስቱ ሴቶች ናቸው። ይከብዳል በጣም ማለት እዚህ ያገላ በጣም ነው የሚከብደው። እና ምንም ቁርአን እንኳን ራሱ ማስቀራብ ታጥቼ እንደዚህ ወጣ እንደዚህ የሚያቀኝ ሰው ዘዘል ለምናምን መጥቶ ማየት ሰው ነው በቃ መቅረት አለባቸው። በዚህ ድሚያቸው ቤት መቅረት የለባቸው ምናምን አሉ። ብዙ ነገሮች እንትናሉ። አሁን አልሐምዱላ ልብስም እያጠብኩ ሰውም ሰው ተባብሮ እንደዚህ ልብስ በቤት እየመጡር አይለች እና ከሱም መሆን አቃተን። በቃ እነሱም ልጆቹን ይዞ እዚሁ አንድ ላይ እንትን ያለን ነበር። በአሁኑ ሰዓት የሚያደርገው ሲያጣ እዛውም እየተባበሩት ሰፈር ላይ ምናምን እየተባበሩት ቤት ምክራይ እንደዚህ መስጊድ የሚያውቀው ሰው እየከፈለት ወደዛ ወስዶት ነበር። እኔ አሁን አልሐምዱላ እሳቸው ስላሉብኝ ነው እንጂ ካለበት ይሻላል። እነሱ ስም ትንሽ ናቸው። እናት ናቸው። የባለቤትሽ እናት? የባለቤት እናት ናቸው። ስንት ነው እድሜያቸው? እድሜያቸው 80 ዓመት ምናምን ናቸው። 80 ዓመት? አዎ 80 ዓመት። እዚህም ተከራይታቸው የምትኖሩት? አዎ እዚህ ቤት ተከራይት ነው የምንኖረው። ይሄ ሁሉ ሙሉ እናንተ ነው? አይደለም፣ ሁሉም ከተከራይ ነው። ብዙ አምስት ተከራይ አለ። እና ያችኛ ብቻ ነው አንቺ ትንሹ ያጠፋው? ብዙ ናቸው። አረ ጣሽ ሹ አንቺ ትመጣ ጣሽ ሹት አሁን እዚህ ጫፍ ላይ ያለ ጫፍ ላይ ነው። እና አምስቱ አለ እዚህ በዚህ። ሰላም አለይኩም ማን ስምሽ? ሰብሪና። ኦኬ ማሻአላ ደስ ይላል። ሰን ቀመር ትባላለች። ነይ ቀመር ይ ወሳ የነዚህ ታላቅ ሰና አንዱ አለ ሲቀመ አይደለም። ማሻአላ እነዚህ ሁሉ ልጆች ናቸው። አንዷ ማን ስምሽ? ነገር ሰብሪና አንቺስ? ቀመር እቺ ማን ነው? እቺ ሀያት ናት። ሀያት ማሻአላ። የባለቤትሽ አንቺስ? አይዳ ማሻአላ። እሷ ታላቅ ደግሞ ኢክራም አለች። ኢክራም አለች ማሻአላ። አብሽር ኢንሻአላ። እንግዲህ ችግር ውስጥ ነው እንት አረጋለሽ። አብሽር ሁሉ ያውቃል ማለት ሰው አልባስጥ ያው ማለት ክራይንትን ብለህ መኖር አይደለም። እኔ በሱ ክላስ ብቻ ነው ያለው ገውላ ህዝብ በቃ ተባበሩና አላህ ይስጣቸው ልጅ ዛደሽ ተቸግራለች ሲሉት እሱም አላህ ይስጠው ሳለው ነው እንደዚህ እንትን ብላ ልጆቿን እንትን ትበል ብሎ የዚህ ሰፈር ሲሆን ነው ያውቃል። በፊት ያለሁበት አሃድና አሁን ሰዓት አሁን ነው እንደውም በቃ ሰውነቴን የመለስ የጀመረው መልኬን ብታይ አፈር መስሎ ወገቤን ደግሞ ሰውነቴ በሙሉ ምንም መቆጣጠር አቅቶን በአሁን ሰዓት ዋግምት በዚህ በሁለት በሶስት ቀን አልሐምዱላ ሁለቴ ሶስት የተሰራልኝ እና ሰውነቴን መቆጣጠር ያቅተኝ ነበረ። ራሱ መቀመጥ ያቅተኝ ነበር እና ከእሷ የወለድኩን ሰዓት አጋጣሚ ሽንት ቤት ላይ ወድቄ ነበር። በዛው ሰበብ አድርጎብኝ ያው ስራ ስሰራ አልተመቸኝም። ስንት እንዳላት ያዣት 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 በቃ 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 ይዘሽ ያዝሽ
ስጫት በቃ ስጫት ነው ወገብሽ ኮን እንደልሽ ነው ብዙ ሰዓት ልቆም አረጀኝ ለዳትቲ መንገድ ብዙ እንዳታረጊ ማመን ብሎ እነሱ ማዝሉኝ አሁን አልሐምዱሊላህ ባለሁበት ሆነ አሁን ሻላለሁ ግን ሆነ መስራት ሰራለሁ ቢስ ወጣ አቅም ያሳጣኛል እናሲን መቆጣጠር ያቅተኛል እንጂ አሁን አልሐምዱሊላህ ካለሁበት ሻላለሁ አልሐምዱሊላህ ባለቤትሽስ እሱ ሰው ስራ ይሰራል ከነሱ ጋር ያው ይረዳችሁ እንደታ እንትብሎ ይልኩ መላላክ ነገር ይልኩታል ይሰራሉ ሰው በፊት እንደውም አንድ አመት በሙሉ ምንም ስራ አለ ምንም ስራ ነገር ነበር ሰው አስቤዛ እያደረገልን ነበር እና አሁን እዚህ ቤት ክራይ ስንት ከፍላላችሁ አሁን በዚህ 2500 ተብሎ ሁሉም ያ 5 ምንትን የሁሉም ተከፍላላችሁ ታይቶ ነው የሚቀበለው አምስት ክፍሎች አሉ ግን ኦኬ አብሽሪ መዲናታችን እንግዲህ እንታረጋለሽ አንዳንዴ የሰው ልጅ ዱንያ ላይ ብዙ ፈተና ያጋጥመዋል ደሞ ከሰብር በኋላ ኢንሻአላህ ኸይር ነገር ይመጣል እኔ እዚህ አካባቢ አንዳንድ ወንድሞቻችን ጠይቂያቸው አንድ እህታችን አለች መዲና የምትባል በጣም የተቸገረች አምስት ልጆች እናት ናትና እንደው ከቻልከ ዘይራት ብለኝ ነበር አላህ አብሽሪ በቃ በሰዓቱ እንደዚህ እሱ ታመመብንና ወንድሜ በጣም ታመመና እሱ እንትንሽ ታክሲ ምናምን እየሰራ ሁለት ልጆችም ያለ ለሆነ ነገር እንኳን ዳቦ ላይዞ ምን ይመጣ ነበር ያም እሱ በቃ በየ 3 ሳምንት ሳምንቱ በቃ አራት ሺህ እየተከፈለ ጉበት ተጎዳ ጉበት ይሄዳል ጉበት ምንም ካገኘ ለፍጫክም ይያለ ጥቁር አንበሳ ያለውን ነገር ሰው እየረዳን ምን ያሉ የዚህም ሰፈር ያለው ሰው የተሰበሰበ በቃ ሲከቦታ እንኳን ስትቀይት ከተሻደፍት ብሎ አሁን ወደ ጦር አይደች ወደዛ ሄዶ እንደውም ዋናውም ከእኔም እንትን የራሱ የእሱን ሰባብሮኛል በቃ ከራሴም ልጆቼም መሆን አቃተኝ የእሱም መሆን አቃተኝ የቤታችን የቤት ያለ ልጅ ሌላ ምንም አይነት ከፍተም የለም ምን ነኝ አለ እድሜም በቃ ትዳዤ በቃ አለ ጊዜ እነዚህን ወደቼ ተሰባብሮ ያለ አልሐምዱሊላህ ኢንሻአላህ እንግዲህ ዱንያ ገና በኸይር ናት አብሽሪ እኛም ወንድሞቻችን ወንድሞችሽ ነን ኢንሻአላህ ትንሽ እሱ ያለ ቻናል ነው ያለን ተባብረሻለን እንግዲህ እነሱን አላህ ዕድሜ ይስጣቸው አሜን የባለቤትሽ ናት ናቸው ኦኬ ማሻአላህ ማሻአላህ እሱ መንግስት ተቀበለኝ እነዚህ ለመንግስት እንግዲህ እሱ ክርስቲያን ነው የሚታወቀው ብቻ የሆነ እርዳታ ነገር ወስፋትና እዚህ ከምትቀርብ ነው እነሱ ብቻ ታች ወደ ህይወት ምርት ይባል ማደርጎን ሳዛው ስጥ እዚህ ከምትቀርብ የሰው ስጭ አብሽር ኢንሻአላህ እኔ እንግዲህ ቺን የተወሰነ ብር ነው ላንቺ አዘጋጅቼልሻለሁ እድሜ አላህ ይስጥ አብሽር እና ወንድምሽ እንደማ እንግዲህ እንግዲህ እሱ እዚህ ጤነኛ በሆነ ጊዜ አንቺን የመጣ ይተባበርሽ ነበር እና ነገር ያረግልሽ ነበር ነው ኢንሻአላህ ለወንድምሽም የተወሰነ ነገር እንረዳዋለን ኢንሻአላህ አብሽሪ ራስን ብታናግረው ደስ ይለኝ ነበር እኔ ያለሁበት አሁን ራሱ ያሳዝናል ወጣትን ሰርቼ ልኖር መኖር እችላለሁ እያለ እንዲህ ተሰብሮ ሲገባ ውስጤ በጣም አዘነ አብሽሪ ለወንድምሽ ስጫት እድሜና ሀያት አላህ ይስጥ አላህ ያቆየ አሚን ዘርዙር ያህን አይነካብም አሚን አላህ ዘርዙር ያህን ያረበን አለኝ አላህ ተዋርጉልን ኢንሻአላህ ተዋርጉልን ክራም ደውናል ወይቴ ተጃራም አሜን አልሐምዱሊላህ ረብል ዓለሚን እንደምታዩት ውድ ተመልካቾቻችን እነዚህ የመዲና ልጆች ናቸው
እሷን መተባበር የምትፈልጉ መርዳት የምትፈልጉ በዚህ ቁጥር ኢንሻአላህ ተባብራችኋል። እኔ ኢንሻአላህ 1 2 3 4 አራት ናቸው አንዱ ያለች ማነሶ ኢክራማ በሻና ማሻአላህ። እንግዲህ ኢንሻአላህ እኔ ትንሽ ሴቶች ስለሆናችሁ እኔ እንጃ ኢንሻአላህ ይበቃችኋል። እኔ ከስጡት አይደላችሁ መጥቻለሁ። እንግዲህ እቺ ለትንሿ ናት ላንቺ ናት እቺ ኢንሻአላህ ድመስጥ አላህ ያቆይ። ይሄ ደሞ ስንት አመት ነው የሚለው? አንቺ ስንት አመትሽ ነው? 5 አመት። ስንት አመትሽ ነው? 5 አመት። ኮስኪ ይሄ ላንቺ ነው። እሺ ይሄ ደሞ ያንቺ ነው ኢንሻአላህ። ይሄ ደሞ ትልቁ ማን ነው ስማ? ኢክራም ኢክራም። ይሄ ያንቺ ነው። ይሄ አንቺ ነው። አንዱ ደግሞ ይክረም። እሺ እሺ አላህ ይስጣችሁ። አሜን አሜን። አብሽር አብሽር አብሽር። ለምን ለመጠየቅ አጣን? ለምን ለራይ ድረስ ያረብና። አሜን አሜን አሜን። እድሜ አላህ ይስጣ። አሜን። እኛ ምን ለምን እድሜ ጤና ሀያት ነው። ሰው ልጅ ደግሞ ጤና ካለው ሰርቶ ምንም ነገር አድርጎ መኖር ይችላል። አልሐምዱሊላህ ጤናም ስላለ ነው እንደዚህ ወጥተን እንገባው። ብንያዝ ኖሮ መውጫ መግቢያ ሁሉ አናጣ እናገኝም ነበር። አልሐምዱሊላህ ረብል ዓለሚን። አንተ ለመዘየር አገር ለአገር በቂ አላህ ያደርገህ ያረበን አደለ ምን ሀያት አላህ ይስጥህ። ለመኖር አላህ ያብቃ። ዘር ዙሪያ በሽታ የሚባል ነገር አይንካ ያረበን አለሚን። ሰላም አለይኩም። እሺ ሰላም አለይኩም። እሺ ይመጣሉ ኢንሻአላህ ዘይራቸዋለሁ። እሺ ሰላም አለይኩም። እሺ መዲናን ሊያግዛት የሚፈልግ ካለ ስልክ ቁጥሯን ከኮሜንት አንደኛ ላይ እንዲሁም ዲስክሪፕሽን ስር ይገኛል። አላህ ይስጥልን።